ሰላም ጤና ይስጥልን ውድ አድማጮቻችን እና ተመልካቾቻችን፣ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ቡታ ነኝ። የኦሮሞ ነጻነት ሰራዊት በተለያዩ ግንባሮች የብልጽግናን ጦር እያሸነፈ መሆኑ ተገለጸም። በኦሮሞ ነጻነት ሰራዊት የደቡብና መካከለኛው እዝ ከጥቅምት 16 ቀን እስከ ጥቅምት 18 ቀን 2021 ዓ.ም በተከታታይ ለሁለት ቀናት በብልጽግና ጦር ላይ በወሰዳቸው እርምጃዎች ድል እንደቀናው አስታውቋል። የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ በትዊተር ገጹ እንዳስታወቀው ጥቅምት 17 ቀን 2021 ዓ.ም ምዕራብ ሸዋ ዞን አዳበርጋ ወረዳ ሙገር ከተማ በአራት ፓትሮሎች ተጭኖ በመጓዝ ላይ በነበረ የብልጽግና ጦር ላይ በወሰደው ጥቃት 60 የስርዓቱን ወታደሮች ከጥቅም ውጭ ማድረጉን አስታውቋል። በተመሳሳይ ሁኔታ በሰሜን ሸዋ ዞን ሰላሌ ውስጥ ዳዊቻ ከተማ በኦሮሞ ነጻነት ሰራዊት ቁጥጥር ስር መግባቷንም ቃል አቀባዩ አስታውቋል። በደቡብ እዝ ጥቅምት 17 ቀን 2021 ዓ.ም ምስራቅ ጉጂ ዞን ጉሚ ኤልደሎ ወረዳ ቦባ ቀበሌ ልዩ ስሙ ሬሳ ሊበንቡሪ በተባለ አካባቢ በተካሄደው ውጊያ የኦሮሞ ነጻነት ሰራዊት በብልጽግና ጦር ላይ የበላይነት እንደተቀዳጀ የሰራዊቱ ቃል አቀባይ አስታውቋል። በዚያው ጉጂ ዞን ውስጥ በለገደምቢ ጥቅምት 18 ቀን 2021 ዓ.ም ሰበቡ ቦሩ ወረዳ በተደረገው ጦርነት የነጻነት ሰራዊቱ በብልጽግና ጦር ላይ ድል ማስመዝገቡን ቃል አቀባዩ ኦዳ ተርቢ አክለው ገልጿል። ይህ በእንዲህ እንዳለ በምስራቅ ሐረርጌ ዞን በድሬ ጠያራ፣ ኤረርና ሶፊ ወረዳዎች የብልጽግና ካቢኔዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላቸው በማለት ሰላማዊ ዜጎችን እያሰሩ መሆናቸውን ነዋሪዎች ገለጹ። ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላቸው በሚል ሰበብ ከታሰሩ የኦሮሞ ተወላጆች መካከል ታጅር አብዱላሂ፣ አብዱልቃድር አብዱላሂ፣ ናዲያ አብዱላሂ፣ አብዱላሂ ሐሚድ፣ አብዲ ሰኢድ እና ሶፊያ ሳልህ የተባሉ ዜጎች እንደሚገኙባቸው ተገልጿል። በብልጽግና እስር ቤት ውስጥ በግፍ ታስረው የሚገኙ የኦሮሞ የፖለቲካ እስረኞች በሰው ሰራሽና በተፈጥሮ አደጋ ለከፋ የረሃብ አደጋ ለተጋለጡና በወረራ ለተፈናቀሉ ወገኖች የገንዘብ እርዳታ አደረጉ። ለሕዝቡ ያላቸውን ጽኑ ወገንተኝነትም አሳዩ ተብሏል። የፖለቲካ እስረኞቹ አቶ ጀዋር መሐመድ፣ በቀለ ገርባና ሐምዛ ቦረና በሰው ሰራሽና በተፈጥሮ አደጋ ለከፋ የረሃብ አደጋ ለተጋለጡ የቦረና ዞን ወገኖችን ለመርዳትና በምስራቅ ወለጋ ዞን በኪረም ወረዳና በአካባቢው በወራሪው ተስፋፊ ኃይል ለተፈናቀሉ ወገኖች የገንዘብ እርዳታ አድርጓል። በሰው ሰራሽና በተፈጥሮ አደጋ ሳቢያ የቦረና ዞን ነዋሪዎች ለከፋ የረሃብ አደጋ ሲጋለጡ ስልጣን ላይ ያለው የብልጽግና አገዛዝ ችግሩን አስቀድሞ ለመከላከል የወሰደው እርምጃ ባለመኖሩ የችግሩ መጠን የከፋ ደረጃ ላይ ደርሷል። ይሁን እንጂ በእስር ላይ የሚገኙ የኦሮሞ የፖለቲካ እስረኞች ጀዋር መሐመድ፣ በቀለ ገርባና ሐምዛ ቦረና በወረራና በረሃብ አደጋ ከተጎዱ ወገኖች ጎን በመቆም ህዝባዊ ወገንተኝነታቸውን እንደተለመደው አሳይቷል ብለዋል አስተያየት ሰጪዎች። በቦረና ዞን የተከሰተውና ወደ አጎራባሽ ዞኖች እየተስፋፋ ያለው ሰው ሰራሽና የተፈጥሮ አደጋ ከቤት እንስሳት አልፎ የሰዎችንም ህይወት እየተፈታተነ መሆኑ ይታወቃል። የብልጽግና አገዛዝ ከትግራይ ኃይሎችና ከኦሮሞ ነጻነት ሰራዊት ጋር ለሚያካሄደው ጦርነት ቅድሚያ በመስጠቱ በረሃብ አለንጋ እየተገረፈ ያለውን ህዝብ ረስቶታል ተብሎ ከየአቅጣጫው ውግዘት ቢደርስበትም አሁንም ትኩረቱን በጦርነቱ ላይ አድርጓል። ለወገን ደራሽ ወገን ነው በማለት የኮንሶ ዞን አስተዳደር በበኩሉ እርዳታዎችን በበርካታ መኪናዎች ጭኖ ወደ ቦረና በመውሰድ በቅድሚያ ደራሽነቱን አስመስክሯል። በድርጊቱም ተመስግኗል።
ኮንሶ ኦሮሞ ነው፣ ኦሮሞ ኮንሶ ነው በማለት ያሉት የኮንሶ ነዋሪዎች የረሃብ አደጋው እስከሚቀለበስ ድረስ ከቦረና ኦሮሞ ጎን እንደሚቆሙ አረጋግጠዋል። የኦሮሞ ነጻነት ግንባር ለቦረና ህዝብ በአፋጣኝ ድጋፍ ማድረግ እንደሚገባ ገለጸ። የኦሮሞ ነጻነት ግንባር ባወጣው መግለጫ የቦረና ህዝብ ከተፈጥሮና ሰው ሰራሽ አደጋ የተነሳ የደረሰበት ባለው ጉዳት የተሰማውን ሐዘን ገልጿል። መግለጫው የቦረና ህዝብ የኦሮሞን የራስን በራስ የማስተዳደር መብት እንዲከበር ለአመታት እንደታገለ የጠቀሰ ሲሆን በዚህም የተነሳ በየዘመኑ የነበሩ ገዢዎች ለቦረና የሚገባውን መሰረተ ልማት ሳያሟሉለት መቅረታቸውንም ገልጿል። እንዲሁም በቦረና ያለው ችግር የተባባሰው የብልጽግና ፓርቲ ሆን ብሎ ድርቁን በቸልተኝነት በማለፉና ሙሉ ትኩረቱን ከትግራይ መከላከያ ኃይሎችና ከኦሮሞ ነጻነት ሰራዊት ጋር ራሱ በፈጠረው ጦርነት ላይ በማድረጉ እንደሆነም አስረድቷል። ለቦረና አስቸኳይ የምግብና ውሃ ድጋፍ የማይደረግ ከሆነ ችግሩ እየከፋ እንደሚሄድም አሳስቧል። በተጨማሪም የኦሮሞ ነጻነት ግንባር መንግስታዊ ያልሆኑ ድርጅቶች፣ የኦሮሞ ወዳጆችና የሚመለከታቸው አካላት በሙሉ ፈጣን ምላሽ በመስጠት ለቦረና ህዝብ ከመርፈዱ በፊት እንዲደርሱለት ጥሪ አቅርበዋል። የኦሮሞ ተወላጆችም የበኩላቸውን ድርሻ እንዲወጡ፣ በመላው ዓለም ያሉ የኦሮሞ ተወላጆች ለቦረና ተገቢውን ትኩረት እንዲሰጡና የቦረና ወገኖቻችን ያሉበት ሁኔታ ላይ ግንዛቤ ለመፍጠር የተቻላቸውን ሁሉ እንዲያደርጉ ጥሪ እናቀርባለን ብለዋል ኦነግ። ከዚህ ከባድ ችግር ውስጥ ባሉበት ሰዓት ከነርሱ ጎን በመቆም የሚቻለውን ሁሉ ድጋፍ እናሰባስብ በማለት አሳስቧል የኦሮሞ ነጻነት ግንባር። የብልጽግና አገዛዝና የትግራይ ክልል በመቀሌ በተፈጸመው ጥቃት ዙሪያ በመወነጃጀል ላይ ይገኛሉ። በትላንትና ዕለት የትግራይ ክልላዊ መንግስት የብልጽግና ኃይል በመቀሌ ከተማ የአየር ድብደባ ማድረጉን ገልጿል። ጥቃቱ ሆን ተብሎ በገበያ ዕለት ንጹሐንን ለማጥቃትና ለማሸበር በማሰብ የተፈጸመ መሆኑንም አብራርቷል። ብልጽግና በበኩሉ የሚጋጩ ምላሾችን ሰጥቷል። ሮይተርስ ለብልጽግና ባለስልጣናት ስለ ጥቃቱ ላቀረበው ጥያቄ የኮሚኒኬሽን ጉዳይ ኃላፊው ዶክተር ለገሰ ቱሉ ጥቃቱ አለመፈጸሙን ተናግሮ እንዴት የራሳችንን ከተማ እናጠቃለን በማለት መልሷል። ከሰዓታት በኋላ ግን የኢትዮጵያ ፕሬስ ድርጅት የተሳካ የህዝባዊ ወያኔ ሓርነት ትግራይ መገናኛና የጦር መሳሪያ አውታሮች ላይ ያነጣጠረ ጥቃት ተፈጽመዋል በማለት ዘግቧል። የትግራይ ክልል ቴሌቪዥን በበኩሉ በጥቃቱ ንጹሐን መገደላቸውን ዘግቧል። በመጨረሻም በትግራይና በአማራ ክልሎች መካከል የተካሄደ ባለው ጦርነት ውስጥ የተሳተፉ ህጻናት ጦርነት አስከፊ በመሆኑ ሌሎች በጦርነቱ እንዳይሳተፉ ጥሪ አቅርበዋል። የብልጽግና አገዛዝ ህጻናትን ጦርነት መማገዱ አነጋጋሪ ጉዳይም ሆኗል። በትንሽ ጊዜ ወታደራዊ ስልጠና ወደ ብልጽግና ጦር ከተቀላቀሉት ህጻናት መካከል የ15፣ 16 እና የ17 ዓመት ልጆች ይገኙባቸዋል። ለአካለ መጠን ያልደረሱና በብልጽግና ጦር ውስጥ የተማገዱ ህጻናት እንዲህ ብለው ነበር። ስሜ አብዲሳ አህመድ እባላለሁ። እድሜ 16 ነው። ከጅማ ነው የመጣሁት። ትውልዴም ጅማ ነው። ሰፈሬ እርማታ መንቲና ቀበሌ 05 የመጣሁት ወደ መከላከያ። ስሜ አሸናፊ መስፍኔ ደምሴ እባላለሁ። እድሜ 17 ነው። ሀረር ነው የተወለድኩትኝ። ሀረር ጋር ሙለታ የሚባል እና 07 ይባላል ቀበሌው። እዛ ነው የተወለድኩትኝ። ውትድርና የገባ ነው። እዛ ትምህርት ቤት መጥተው አገሯ ትወራለች እናንተ ጎረምሶቹ እያላችሁ አገሯ አትወረርም ብሎ እዛ ትምህርት ቤት ሰብስበውን፣ ከዛ ሌሎቹን በፍላጎት እጁ አውጡ ተብሎ ከስድስት ክፍልም ከሰባት ክፍልም እያሉ ወሰዱ። ሌላው ትልቅ ወጣት አንፈልግም ያሉ ነበሩ። ያንን ከዛ በግድ ጫኑ። በግድም በፍላጎትም ይሄዳለ። ከዛ ጫኑ ወሰዱ። እንደዛ ነው ወደ ውትድርና የገባ ነው።
አብይ አህመድን ጨምሮ የበርካታ ባለስልጣናት ልጆች በወላጆቻቸው ከለላና በውጭ ሀገሮች የመማር እድል ሲያገኙ፣ የድሃ ልጆች ግን በትርጉም የለሹ ጦርነት ውስጥ የእሳት ራት ይሆናሉ ተብሎ ጠንከር ያለ ውግዘት እየቀረበ መሆኑ ይታወቃል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚያ በቃ። መልካም ቆይታ።